ሰላም ሰላም ውድ የሳዑዲ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ ያሳለፋችሁ እንደሆነ ተስፋ አድርጋለሁ። ዛሬም በተለያዩ መረጃዎች ወደ እናንተ ብቅ ብያለሁ። የዛሬ መረጃዎች ሳዑዲ በችግር ላይ ላሉ ወገኖች የኢትዮጵያ መንግስት ወደዛ የዱካን ቡድን ሊልክ ነው እና ማናቸው የሚለውን እናያለን። ለማስፈታት ድርድር ለማድረግ የሚሄዱ ናቸው። እንዲሁም ደግሞ ዱባይና የተለያዩ አካባቢዎች ላይ ላላችሁ፣ አጅማን፣ ሌሎችም ሻርጃም በየቦታው ላላችሁ የኮቪድ መመርመሪያ ዋጋ በ50 ድራም የምታገኙበትን ዋጋ የምታገኙበትን ቅናሽ ቦታ ነግራችኋለሁ። የትኬት ዋጋዎችንም እንደዚሁ ዳስስ አድርገናል የምንነግራችሁናል። አብራችሁኝ ሁኑ። ስለምትሰጡን አስተያየት ከልብ እናመሰግናለን። ቤተሰብ ያልናችሁ ቤተሰብ በመሆን ተቀላቀሉን። ዝርዝር መረጃውን ደግሞ እንንገራችሁ። የሳዑዲ አረቢያ መንግስት ከተወሰነ ጊዜ ጀምሮ ኢትዮጵያውያን ላይ ከፍተኛ የሆነ ችግር ያመጣ በቅርብ ራሱ በቀጣይ ባለፈው ወራት ውስጥ በጣም ብዙ ኢትዮጵያውያኖችን አስሯል። ይሄም በአንኛነት የመኖሪያ ፍቃድ እንዲሁም ደግሞ ህገ መንግስት አቸውን በአለማክበር በመጣስ ላይ የቪዛ ክፍያዎችን ባለመክፈል ከድንበር ጋር በተገናኘ በህገ ወጥነትን በሚል ነውና ከዚህ ጋር በተገናኘ እንግዲህ ኢትዮጵያ መንግስት የተለያዩ ጥረቶችን ሲያደርግ ነበር የቆየው። እናም እንግዲህ ትላንትና የኢትዮጵያ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴርን በመወከል እንግዲህ እንደገለጹት ከሆነ በሳዑዲ ችግር ላይ ላሉ ሰዎች ከሃይማኖት ተቋማት፣ ከታዋቂ ሰዎች፣ ከውጭ ጉዳይ እንዲሁም ከሌሎች አካላት ጋር በመሆን ቪዛ እየጠበቁ እንደሆነ አንድ ላይ ለመሄድና እዛ ያለውን ነገር ችግር ለመፍታት ሰዎችን መዛ ለማስፈታት ኢትዮጵያውያኖችን ለማስፈታት የሚያስችል ንግግር ለማድረግ ድርድር ለማድረግ እንግዲህ እንደታቀደ ነው የገለጹት። ከዚህ ጋር በተገናኘ እስካሁን ድረስ የኢትዮጵያ መንግስት በድርድር ብዙ ሰዎችን ማስፈታቱ የሚታወቅ ነው። ነገር ግን የሳዑዲ አረቢያ መንግስት በተለይ ከግብጽ ፖለቲካ እንዲሁም ደግሞ የኢትዮጵያን በከፍተኛ ቁጥር በየመን በኩል ድንበር እየጣሱ እያቋረጡ መግባታቸውን ተከትሎ ይህ ችግር እንዳይፈታ በየጊዜው የተለያዩ ብዙ ሰዎች ወደዛ አካባቢ እንዲሄዱ እያደረገ መሆኑ ከባድ አድርጎታል ማለት ነው። በአጠቃላይ ሳዑዲም ወድ አይደለም ወደሚባል ደረጃ እንዲደርስ እያደረገ ያለ ነው። በተለይ ኢትዮጵያውያን በባህር በኩል አድርገው በየመን ማታ ላይ ብዙ ሰው ተፈቶ ያድራል፣ እንደገና ጠዋት ሰዎች ወደዛ ይሄዳሉና ከዚህም ጋር በተያያዘ ከባድ አድርጎታል። እንዲሁም ሳዑዲ አረቢያ ያላት በራሷ በኩል ያላት የፖለቲካ ክፋት ተጨምሮ ኢሰባዊ የሆኑ ድርጊቶችን በማድረጓም ሰዎች ላይ የተለያዩ ጉዳቶችን ኢትዮጵያውያን ብቻ ሳይሆን ከኢትዮጵያውያን ውጪ የሆኑ የተለያዩ አካባቢ የአፍሪካ ሀገራትንም ስደተኞች ጨምሮ በማሰቃየት በዓለም አቀፍ የሰብአዊ መብት ጥሰትም እንዲሁ ይጠየቀሽ ነው ያለችው። ነገር ግን ጫናዎች ምንም እንኳን ቢበረቱም አሁን ላይም የኢትዮጵያውያንን ስቃይና ችግር ማስቀረት አልተቻለም። ከዚህ ጋር በተያያዘ ነው እንግዲህ በቀጣይ የኢትዮጵያ ውጭ ጉዳይ ሚኒስቴር ከሃይማኖት ተቋማት፣ ከታዋቂ ሰዎችና ከውጭ ጉዳይ እንዲሁም ከሌሎች አካላት ጋር በመሆን ወደ ሳዑዲ አረቢያ ለመሄድ እንግዲህ የቪዛ ሁኔታዎችን እየጠበቁ ነው። ቪዛው ሲያልቅ ወደዛ እንደሚያመሩ ገልጸዋል ለጋዜጠኞች አምባሳደር ዲና ሙፍቲ። ሌላው ደግሞ ዛሬ የምነግራችሁ መረጃ ከገልፍ ኒውስ ያገኘ ነው መረጃ ዱባይ ላይ እንዲሁም ደግሞ ሻርጃ፣ ሌሎችም አጅማን ራሳል ከማን ጨምሮ የተለያዩ አካባቢዎች ላይ በቅናሽ የኮቪድ ምርመራ የምታገኙበት በ50 ድራም ሌሎች ቦታዎች ላይ 150-200 ድረስ የሚከፈልበትን በቀላሉ በ50 ድራም የምትገላገሉባቸውን ቦታዎች ነግራችኋለሁ። ከዱባይ ጀምሬ ሻርጃ እንዲሁም ሌሎች የፉጂራንም አጅማንም አካባቢ ነው የምነግራችሁ። ስሙኝ፣ ተከታተሉኝ። በተለይ ዱባይ ያላችሁ በጣም ስለሚጠቅማችሁ ዱባይ ላላችሁ እንግዲህ አሊታድ ሄል ሰንተር፣ እነዚህ ሄል ሰንተሮች ወይም የጤና ተቋማት የኤምሬት የጤና ተቋማት ናቸው። ኤችኤስ ይባላሉ። በቅናሽ ነው እየሰሩ ያሉት ዱባይ ላይ። አሊታድ ሄል ሰንተር ይባላል። ከጧት 3 ሰዓት እስከ ማታ 12 ሰዓት ድረስ ይሰራል። አሉስሊ የጤና ሴንተር ደግሞ የሚባለው የጤና ማዕከል፣ እሱም ደግሞ ከጧት 3 ሰዓት እስከ 12 ሰዓት ይሰራል ማለት ነው። ወደዛ አካባቢ መሄድ ትችላላችሁ። ኦሲያስ ሞል ከጧት 3 ሰዓት እስከ 12 ሰዓት፣ እንዲሁም ደግሞ ሙዋሊያል ካውንስል ከጧት 3 ሰዓት እስከ 12፣ እንዲሁም ደግሞ መጋዲር ካውንስል ከጧት 3 ሰዓት እስከ 12 ሰዓት ይሰራሉ። ሀያዋ ሻብራብ ካውንስል እንዲሁም ከጧቱ 3 ሰዓት እስከ 12 ሰዓት እዛም ይሰራል ማለት ነው። ዲባ አልሐስኒ ሲቲ ካውንስል እሱም ከጧቱ 3 ሰዓት እስከ 12 ሰዓት ድረስ ይሰራሉ። አረብ ካልቸራል ሀብ ከጧቱ 3 ሰዓት እስከ ማታ 12 ሰዓት ይሰራሉ። ሁሉም እንግዲህ የሚሰጡት በ50 ድርሃም ነው ማለት ነው። እንዲሁም ደግሞ ካልባ ሄል ሰንተር በተለይ ወደ ሻርጃ አካባቢ ላላችሁ
ከሁለት ሰዓት እስከ ማታ 4 ሰዓት ድረስ ይሰራሉ። እንዲሁም ደግሞ ሻርጃሁንም ራሚዝ ሞል ከጧቱ 2 ሰዓት እስከ ማታ 4 ሰዓት ምሽቱ 4 ሰዓት ድረስ ነው የሚሰሩት። ሌሎች ደግሞ ራስ አልኬማ አከባቢ የሻክ ኑራ ቢን ሱልጣን ሴንተር ላይ ከጧቱ 3 ሰዓት እስከ ማታ 12 ሰዓት ድረስ የሚሰሩ ይሆናል። ፉጀራ ደግሞ ላላችሁ አልቢት ሚትዋህድ ከጧቱ 2 ሰዓት እስከ ማታ 2 ሰዓት ድረስ ነው የሚሰሩት። አጅማን ላላችሁ ደግሞ ሼህ ካሊፋ ሀል አልባህቲ ላይ ከጧቱ 3 ሰዓት እስከ ማታ 3 ሰዓት ድረስ ነው የሚሰሩት። ወይም ሁም አልቃዊ ከጧቱ 3 ሰዓት እስከ ማታ 12 ሰዓት ድረስ ሄዳችሁ በ50 ድርሀም አገልግሎቱን አግኝታችሁ መመለስ ትችላላችሁ ተብሏል። በተለይ ወደ ኢትዮጵያ ለምትመጡ ሰዎች አሁንም ድረስ ችግር የለውም፣ ወደ ኢትዮጵያ መምጣት ትችላላችሁ፣ ምንም ችግር የለውም። ነገር ግን ብዙዎቻችሁ ተጠይቁኛላችሁ በውስጥ መስመርም እንዴት ነው አይከፈትም ወይ ያላችሁኝ ነበር። ከኢትዮጵያ ጋር እንግዲህ እስካሁን ድረስ ተዘግቶ ያሉት ታንዛኒያ፣ ኢትዮጵያና ኬንያ ናቸው። አብዛኛው የአፍሪካ ሀገር ተከፍቷል። በተለይ የታንዛኒያ ጉዳይ ብዙ የታንዛኒያ ሰዎች ከዛ የፒሲአር ቴስት ኔጌቲቭ ነው ሄደው ዱባይ ላይ ይገኝባቸዋል እየተጨበረበረ በድንበር በኩል ያሳለፉ ነው ብሎ የተባበሩት አረብ ኤሚሬት መንግስት መከልከሉ የሚታወቅ ነው። ሲቲዝን የሚባለውን ዌብሳይት ለማየት እንደሞከር ነው እዛ ላይ ያገኘነው መረጃ የታንዛኒያ አየር መንገድ በ31 ጃንዋሪ ላይ ሊከፈት እንደሚችል የታንዛኒያ አየር መንገድ ጠቅሷል። ታንዛኒያ እንደሚለቀቅላቸው እየተደራደረ ነው ብሏል። የኢትዮጵያ አየር መንገድ እንግዲህ አብሮ ሊከፈት የሚችልበት ድል ሰፊ ነው የሚሆነው። ከዚህ ጋር በተያያዘ ተስፋ እናደርጋለን በዚህ ወር ነገሮች እንደሚቀሉና እንደሚፈቱ። እኛም የተለያዩ መረጃዎችን እያጣራን ነው ያለነው፣ በቀጣይ እናሳውቃችሁ ይሆናል። የኬንያ አየር መንገድም እንደዚሁ ያጸፋ መልስ የተባበሩት አረብ ኤሚሬት ላይ ላልተወሰነ ጊዜ ገደብ ጥሏል። ይሄም እንግዲህ የልህ የሚመስል ነገር ነው። በተለይ ከቢዝነስ ጋር በተገናኘ ከፍተኛ የሆነ አጣብቂኝ ውስጥ ነው ያለው የአቪዬሽን ኢንዱስትሪ። ላለፉት ጊዜያት በተለያዩ ምክንያቶች የተወሰኑ አየር መንገዶች አትርፈዋል፣ የተወሰኑ አላተረፉም። እንዲሁም ቀጠናዊ የሆነ ሌሎችም ችግሮች እንዳሉ ሆኖ ከዚህም በፊት የኢትዮጵያ አየር መንገድ ኃላፊ የሆኑት አቶ ተወልደ እሳቸውም ይሄ አየር መንገዱን ይጎዳል፣ ትክክል አይደለም፣ ተገቢ አይደለም፣ አፍሪካ ላይ የተደረገው ነገር ቢያንስ ትራንዚት ራሱ መከልከል አልነበረበትም አይነት ስሜት ያለው መልእክትን ያስተላለፉት። ከዚህ ጋር ተያይዘው እኛ መዘገባችን የሚታወቅ ነው፣ በቀጣይ እንደሚለቀቅ በቅርብ ቀን ተስፋ እናደርጋለን። ሌላው ዛሬ የምንነግራችሁ መረጃ የቲኬት ዋጋ ይሆናል። የቲኬት ዋጋ አንዳንድ ሀገራትን ለማየት ሞክረናል። በብዛት ተቀራራቢ ከድሮ ጋር በተመሳሳይ የዋጋ ደረጃ ላይ ያሉ ዝርዝር ዋጋዎችን ነው ያገኘ ነው። ከዱባይ ወደ ኢትዮጵያ ለምትመጡ እንዲሁም ደግሞ ከተለያዩ አካባቢዎች ለምትመጡ ሰዎች የተለያዩ መረጃዎችን ለማግኘት ችለናል። በተለይ ደግሞ ከናይሮቢ ወደ አዲስ አበባ ለምትመጡ 43372 የኬንያ ሺሊንግ ወጥቶለታል። ይሄም ቀኑን ለማሳወቅ ያክል በፌብሩዋሪ 5 ለምትመጡ በቅዳሜ ዕለት ያገኘነው መረጃ ነው። ሌላው እንዲሁ ከሌሎች አካባቢዎች ለምትመጡ ሰዎች ከዱባይ ወደ አዲስ አበባ 1260 የአረብ ኤምሬት ድርሃም በተመሳሳይ በፌብሩዋሪ 5 የወጣ ዋጋ ነው። እንዲሁም ደግሞ ከቤይሩት ወደ አዲስ አበባ ለምትመጡ 310 የአሜሪካን ዶላር ወጥቶለታል። ከዚህ በፊት 292 እንደዚህ አካባቢ የነበረ ነው። ተቀራራቢ ዋጋ ነው በአብዛኛው። ከኢስታንቡል አዲስ አበባ ለምትመጡ የወጣለት ዋጋ 4977 የቱርክ ሊራ ወይም ደግሞ ሊራ የወጣለት ዋጋ ነው። እንዲሁም ደግሞ ከሌሎች ከጀዳ ለምትመጡ ሰዎች ደግሞ 1350 የሳውዲ አረቢያ ሪያድ ለፌብሩዋሪ 7 ወጥቶለታል ማለት ነው። ስለዚህ በዚህ ቀን መቁረጥ የምትችል ይሆናል። ሌሎች ተጨማሪ የትኬት ዋጋዎችን ለማየት ሞክረናል። በብዛት ተቀራራቢ የሆነ ዋጋ ነው ያላቸው። አሁን ላይ ያለው ዋጋ ከዚህ በፊት ከወራት ከሁለት ወራት ካለው ጋር ተቀራራቢ የሆነ ዋጋ ነው ያለው። በአጠቃላይ ግን ትራንዚት አይቻልም። በተለይ ደግሞ በዱባይ በኩል አድርጋችሁ ወደ ኢትዮጵያ ለመምጣት ትችላላችሁ። ከሌሎች የአፍሪካ ሀገራት አዲስ አበባ መታችሁ ዱባይ አድርጋችሁ ለመሄድ የምትፈልጉ ሰዎች እሱ አገልግሎት የለም። ዱባይን ረግጦ ምንም አይነት አውሮፕላን መሄድ አይችልም ማለት ነው። ከኢትዮጵያ ወደ ዱባይ መሄድ አይችልም። 14 ቀን ድረስ ከኢትዮጵያ ውጪ የሆነ ሰው ነው ወደ ዱባይ መግባት የሚችለው። የኢትዮጵያ ሂስትሪው ለ14 ቀን ኢትዮጵያ እንደነበረ የሚያሳይ ከሆነ ወደ ዱባይ በምንም አይነት መልኩ መግባት እንደማይችል ነው ያገኘነው መረጃ የሚያሳየው። የተለያዩ መረጃዎችን እንግዲህ ለዛሬ ያገኘነው ቅድም የነገርኳችሁን የቅናሹን
ኮቪድ ምርመራውን ከገልፍ ኒውስ ላይ ያገኘነው እንዲሁም ደግሞ ሌሎች የሳዑዲውን ዜና ያገኘነው ደግሞ ከኢትዮጵያ የውጭ ጉዳይ ሚኒስቴር ዋናው ገጻቸው ላይ ነው ያገኘነው ማለት ነው። ትላንትና የተሰጠ ለጋዜጠኞች የተሰጠ የፕሬስ ሪሊዝ ነበር። በቀጣይ ስለዩ መርጃዎችን አጣርተን ቼክ አርገን ወደ እናንተ መምጣታችንን እንቀጥላለን። ስለምሰጡን አስተያየት ከልብና አመሰግናለን። ሼር ላይክ ኮሜንት ማድረግ አብራችሁን ልትሆኑ በድጋሚ እናሳስባለን። መልካም ጊዜ ሆነላችሁ።